ምንጊዜም ሚዲያ የለት ጉዳይ ከመጻፍ ገበታ የቅዳሜ ወጎች ካድማጮች መድረክ መስታውትና የተቦርን እንግዳ ቋሚ ዝግጅቶቻችንና ላለፉት ሁለት አመታት የዘለቅንባቸው ናቸው። በትቻለን ሁሉ የሁሉም ኢትዮጵያዊ ድምጽ የመሆን ጥረታችን ይቀጥላል። በትቻለን መቀጠል ድጋፋችሁ ያሻናል። 703-475-6309 የዘለና ካሻፕ ድጋፎትን ሐሳብና አስተያየቶትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም @gmail.com የኢሜል አድራሻችን ሲሆን የጎፈንድሚ ሊንኩን ጨምሮ ሌሎች ማገጃ መንገዶችን በቪዲዮ ላይ በተያያዘው QR ኮድ እንዲሁም በዩቲዩብ አስተያየት መስጫ በትዊተር እና ፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከውዲሁና አመሰግናለን። ምንጊዜም ኢትዮጵያ ሰላም ጤና ይስጥልኝ የምንጊዜ ሚዲያ ቤተሰቦች። በአማራ ክልል ከተጣለው የአስቸኳይ ጊዜ አዋጅ ጋር በተያያዘ በእስር ላይ የሚገኙት የክልልና የፌደራል ምክር ቤት አባላትና ፖለቲከኞች ዛሬ ፍርድ ቤት ቀርበዋል። በዛሬው የዕለቱ ጉዳይ ፕሮግራማችን በዛሬው ችሎት አብንን ወክለው የህዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ ያደረጉትን ንግግር እናስደምጣችኋለን። አቶ ክርስቲያን የነበሩበትን ሰቆቃ በዝርዝር ገልጸዋል። ይከታተሉት። ቀደም ሲል የተከበሩ አቶ ዮሐንስ እንዳቀረቡት እኛ ላለፉት 8 ወራት በእገታ ላይ ያለን አሁን የምንጠይቀው ይህን የተከበረውን ችሎት ክቡር ዳኞች የምንጠይቃቸው ጉዳይ አለ። እዚህ በተከሳሽነት የቀረብነው ታጋቾች ነው። የተከበረው ፍርድ ቤት እገታን የመዳኘት ህጋዊ መሰረት አለው ብሎ ታጋች ሁነን በእገታ ላለፉት 8 ወራት በተለያዩ አካላዊ፣ ስነ ልቦናዊ፣ የጤና ጉዳቶች ስናስተናግድ ቆይተን በምን መሰረት ነው እገታ ሊዳኝ የሚችለው? ይህንን እንዲፈቅድ ዳኝነት እንዲፈቀድ የሚያደርግ ከሆነ በታሪክ የመጀመሪያው እገታን የዳኘ ፍርድ ቤት እናንተም በታሪክ የመጀመሪያ እገታን የዳኙ ዳኞች ብትሆኑ ነው። በዘመናዊ የስነ መንግስት ታሪክ እንደዚህ ተደርጎ አያውቅም። ይህ ደግሞ ዜጎች በፍትህ ተቋሙ በተለይ በፍርድ ቤቶች ያለውን ጭላንጭል ተስፋ ፈጽሞ የሚያሟጥጥ ስለሆነ እኛ እስከ ሰኞ መቆየት አንፈልግም። እስከ ሰኞ ከተባለ እስከ ሰኞ ታግተን ልንቆይ ነው ወይ? አሁንም እገታው እንዲቀጥል ፍርድ ቤቱ እየፈቀደ ነው ወይ? ነው አሁን እኛ አስገዳጅ ግንዛቤ እንድንወስድ እየተደረግ ነው። ፍርድ ቤቱ የእገታው ተባባሪ እየሆነ ነው የሚል እሱን ምላሽ አሁኑም እንፈልጋለን። ሁለተኛ በተለያዩ የመንግስት ባለስልጣናት አቃቢ ህግን በክሱ ባቀረበው የልብ ወለድ ፈጠራ ድርሰት ላይ አማራዊ እሴትን በኢትዮጵያ ላይ ለመጫን ተንቀሳቅሰዋል የሚል ነው። እዚህ ዳኝነት በአማራነት ላይ እንዲሰጥ እኛ እዚህ አልቆምንም። አማራዊ እሴት የሚባለው ለክስ የቀረበው እሴት የቱ ነው? አርበኝነቱ ነው? ሀገር መውደዱ ነው? አብሮ መብላቱ ነው? የትኛው እሴት ነው በወንጀልነት የሚያስከስሰው? ነው አማራነት በኢትዮጵያ ውስጥ ወንጀል ሆኖ በክስ የሚቀርብ ጉዳይ ሆኗል? እኛ ይህንን በተለያዩ አጋጣሚዎች ባለስልጣናት ሲናገሩ ሰምተን ነበር። እዚህ ችሎት ተሰይሞ ዳኛ ተሽሞ ለዳኝነት አማራነታችን እንደምንቀርብ ግን ፈጽመን ልንገምጥ አልቻልንም ነበር። ይሄ ትክክል አይደለም። አማራነታችን ተፈጥሯዊ ማንነታችን እንጂ ለዳኝነት የምናቀርበው ማንነት አይደለም። በዚህ ጉዳይ ላይ እኛ እስከ ሰኞ ልንቆይ አንችልም። ትክክል አይደለም። ይሄ በሚዲያ መሰራጨቱ ለእናንተ ለዚህ ፍርድ ቤትም መቅረቡ ትክክል አይደለም። ማንነትን የመዳኘት ስልጣን የእናንተ አይደለም፣ ተፈጥሯዊ ማንነት ነው። ማንነት ጥበቃ ሊደረግለት ይችላል እንጂ እውቅና የሚሰጠው ጉዳይ አይደለም። ሶስተኛ እዚህ ከታጋቾች ውስጥ የህዝብ ተወካዮች ምክር ቤት የህዝብ አንደኛ ተደጋጋሚ ጊዜ እየነገርናችሁ ያላችሁ፣ ሁለተኛ ይህ ፍርድ ቤት በዘመኑ ተቋቋመ ተቋም ፍርድ ቤት እናንተ ታግታችሁ ተይዛችኋል የሚለው ክስ አቀራረብ አይ ቲንክ ከእኛ በላይ ሊያስረዳችሁ የሚችሉ ጠበቆች አሉ። ከእኛ በላይ አንዳንዴ የምንናገረው እድሉ ስላገኝ እኛም ሰው ነን፣ የፐርሰናል ሰው ነን፣ ትናገሩትም ያስተዋላል። እዚህ ውስጥ ታዳሚ አለ፣ ብዙ የእናንተ ቤተሰብ አለ፣ ብዙ ከየት እንደመጣ ማናቃቸውም ብዙዎች አሉ። ስለዚህ ፍርድ ቤት የታገተ ሰው ይዳኛ ያለ ለዚህ ነው። በተደጋጋሚ ጊዜ ይሄ ፖለቲካ መድረክ አይደለም እንላቸው። ክስ ቀርቧል። የኢትዮጵያ ፍርድ ቤቶች ስልጣናቸው ክስ ነው። ማን ነው ህግ? ህግ መሰረት አድርጎ ነው የሚዳኘው። የቀረበው ህግ ክስ በህግ አግባብ ነው የቀረበው፣ በህግ አግባብ ነው የቀረበው የሚለው ተቀብለን ክስ ነው ብለን እነናንተ እንዲደርሳለ። ከዛ በኋላ አሁን እርሶ እያነሱት ያሉ መቃወሚያ ወይም የክስ መቃወሚያ በሚለው በእናንተ ጠበቆች አማካኝነት የሚቀርብ እንጂ ታግተዋል፣ አግተን አምተናል፣ ዳኙን የሚል አንቀርብ። ይህ በጣም መታረም ስላለበት
ለዛ ነው በተደጋጋሚ ጊዜ እንድናገረው ይሄ ፖለቲካ መድረክ አይደለም። አንደኛ ወደንም እና ትክክል ነው ትክክል አይደለም እናንተ እኛ ፍርድ እስክትሰጡስ ወይም ፍርድ ሳሰጡ በ140 ለነጻ መጥቶም ይችላል አናቀ ነጻ እንደሆናችሁ ነው የሚለው ይሄ ከመንግስት አይመጣችሁ ስለሆነ እኛ እየሰጠናችሁ አይደለም። ከዛ ያለፈ ግን እስቲል ፖለቲካ መድረክ ነው ያረጋችሁ። ስለዚህ ቢታረሙ ፈልጋለሁ። ታግታችሁ ፍርድ ቤት አልቀረባችሁ። በሌላ በኩል ምን ያረጋችሁ አሁን እንድትናገሩ እድል የሰጠናችሁ ምንም ከቁጥራ እያስገባችሁ አይደለም። ይሄ መብት እንኳን አንደርስታንድ አላረጋችሁ። ምን ዝም ቤስ ይሄ አሁን እሱ ያቀረቡ ምናልባት ምንድን ነው ችግራችሁ? ቅድም የተከበሯ ትራንስ ባይሮንዳን ከተለያየ ተቋማት ከተለያየ ተቀርቦ እናንተ ሲጎበኙ ልታነሷቸው የሚገባ ጥያቄዎች ናቸው። እኛ ጋር ግን ግልጽ ክስ ቀርቧል። በዛ ክስ መሰረት ፈጽማችኋል አልፈጸማችሁም ለወደፊቱ ይታያል። ምናልባት ደግሞ ታቀርቡት የመጀመሪያ ደረጃ መቃወሚያ ሊዘጋ ይችላል፣ መዝገቡ ሊቀጥል ይችላል። እኛ አናውቅም። ፕሊስ አካሄድ እንትን እያረጋል ትክክል አለ እኛ እንዲያው ዝም ብሎ ነን እየሰማናችሁ ያላችሁ። ቅድም እንዳሉት እሳቸው እጅ ስጡን ስሙን እስቲ እኛ ስምንት ዓመት ስምንት ወር ታስረን እንኳን አልሰለቸንም ስላሉ ለዛ ግልጽ ነው። ስለዚህ ትክክል አለ አንደኛ ተከበሩ ክርስቲያን በደንብ ያውቃል። እሱ የኢትዮጵያች ማባንድ ተመርጦ የገቡት ህግም ሲያወጡ ነበር። ህግም እንዴት ይወጣል በአርጎ ያውቃል። ሆን ብሎ ካላበላሽ በደንብ ያ ፕሊስ አንዳንዴ እኛ ኢትዮጵያኖች የምንናገረው እያወቁ ቅድም ሳቸው ሲናገሩ ነበር። ብዙ ነገር አለ አቋረጥ ነበረብን፣ ግን በተደጋጋሚ ጊዜ ስላቋረጥናቸው እስቲ ደስ ይበላቸው ይናገሩ ለ እኛንም ችለው ነው ሲሰሩ ነበር። ምን አይነት ክስ ነው የቀረበላችሁ? እንኳን አልተቀበላችሁ ነ እኛ ፐርሰናል እግዚአብሔር ነው የሚያገኝ ችግር የለ። ግን ፕሊስ አሜሪካዊ መጥቶ ወይም ሌላ ሰው መጥቶ አይደለም እኛ ሚዳለ ዳኝነት ቀርቧል። ዳኝነት መድረክ ነው ይሄ። እዚህ ዳኝነት መድረክ በህግ ነው የሚመራው። አይ ከእኛ በላይ በተሻለ መድረክ የሚያስረዳቸው የተሻለ ጠበቆች ይዛቸዋል። ፕሊስ ይሄ ፖለቲካ መድረክ አለ ታጋች አላቀረ ታጋች መጥቶኛ ጋር ክስ አልቀረ። ይህ ሮንግ ሮንግ ትክክል አለ አታገታችሁ። ፍርድ ቤት አሁን ተከሳሽ ነው ይሆናችሁ። ታግታችሁ አልቀረች ስምንቶ ታግታችሁ እሱ አናቅም። ሌላ እንድትረዱ የምንፈልገው ፍርድ ቤት አቤቱታን የሚቀርብለት በራሱ ጊዜ ሂዶ ሰውን አይጠይቅም። በራሱ ጊዜ ሂዶ የሚጠይቅ ከእርሶ በላይ ማንም አያውቅም። የራሳቸውን ተቋም ትቷል። አሁን እዚህ የቀረባችሁት ክሱ ትክክል ነው ክሷ ትክክል አይደለም ለወደፊቱ የምናየው ነው። ክስ ቀርቦባቸዋል። እናንተ እንደምትሉት አማራዊ ሆናችሁ የታሰራችሁት የማስረጃ ጉዳይ ነው። ወንጀል ፈጽማችሁ የማስረጃ ጉዳይ ነው። ስለዚህ ትክክል አለ ትክክል አለ ታጋች አይደላችሁ። ለእኛ ተከሳሽ ነው። ይህ ትክክል አለ መሆኑ ያቀርበ ይሄ ደግሞ በደንብ ባርጎም የተከበሩ ክርስቲያን ያውቃል። ለዚህ ትክክል አይደለም። አሁን እንደዚህ ተደገሙ እናስሙ። ከይቅርታ ጋር የተከበሩ ክቡር የግራ ዳኛ አንድ አስተያየት እንድሰጥ ይፈቀድልኝ። ከዚህ ጋር በተያያዘ ምናልባት በድምፅ ድጋሜ እንዳልናገር ማዕቀብ እንዳይቀመጥብኝ ይሄ አስተያየትም ከዚሁ ጋር ፈቃድ እንዲሰጥ ይጠይቃሉ። ይኸውም ምንድን ነው እኛ ለስምንት ወራት ታግተን ነበርን እያልን ታግተን ነበርን ብለን ቪክቲም ዊትነስ እየሰጠን አሁን እርስዎ እያሉን ታጋቾች አይደላችሁም። እኛ እንግዲህ ታጋች ነበርን እያልን ስለሆነ ያቀረብኩትም አቤቱታ እገታ የሰብአዊ መብት ጥሰት ከፍተኛ የሆነ የሰብአዊ መብት ጥሰት አካል ስለሆነ ይህንኑ የተከበረው ፍርድ ቤት እንዲመዘግብልኝ ነው። እሱ የማይተመዘገበ ነው ችግር ነው። አሁን እሷን አሁን የሚሳንደርስታ ነው ታደረጉ ይሄ እዚህ ችሎት ከመምጣታችሁ በፊት ታግታችሁ ሊሆን ይችላል። አናቅም ክስ እስከቀረባችሁ እሱ አናቅም። እኛ ከዚህ ፍርድ ቤት ግን ያለፈው አርብ ቀርባችሁ ክስ ከሰጠራችሁ በኋላ ነው እያልኩ ያለ ግን የዛ ሳምስ ነው 20 ነው ከመጋቢት 20 በኋላ ያላችሁ ግን የእኛ ታጋች አይደላችሁም የእኛ ተከሳሽ ናችሁ እያሉ ነው። አምሳን ደስተናታሉ ባካችሁ እንጂ ስምንት ወሩ ታቀታችኋል አታቀታችሁ እያልኳል። ያቀረብኩት ጥያቄ ክቡር ዳኛ ላለፉት ስምንት ወራት ከመጋቢት 20 በፊት ታግተን ነው ነበር። ታግተን ስለነበረ ወደ ፍርድ ቤት ስንቀርብ ከእገታ በኋላ ኢሚዲየትሊ የዛን ቀን ነው ፀሐይን ማየት የጀመረ በጨለማ ቤት ነው ተቆልፎብን ነበር። ከገታ ቀጥታ ወደ ፍርድ ቤት ነው ያመጡ እና ይሄ የተከበረው ችሎት በምን መንገድ ነው ስምንት ወር ታግቶ የቆየን ሰው እገታ ሊዳኝ ነው ወይ የሚል ጥያቄ ነው ያቀረበው። ይህንን እንደ ዳኛ ኢትዮጵያ እና ኢትዮጵያ ፈረመቻቸውን ህጎችን አጣቅሳችሁ የፍርድ ቤቱን አሰራር አይታችሁ ዳኝነት እንድሰጡበት ነው ጥያቄ እያቀረብከ ነው። ታግተን የቆየ ነው እንደ ማንኛውም ተጠርጣሪ ህግ እንደ ጣሰ ተጠርጣሪ ተገቢ የሆነ ሂደቶችን አልፈን አይደለም እዚህ የመጣ ነው። ከእገታ ወደ ችሎት ነው የቀረብ ነው እያለ ነው። እኔ ታግቼ ነው የቆየሁት እያልኩ ነው። ለዚህ ለተከበረው ችሎት ቪክቲም ዊትነስ እየሰጠው ነው። ይህንን ታሳቢ እንዲያደርግልን እንፈልጋል። ሶስተኛ ቀደም እርስዎም እንደገለጹት እኛ በስድስተኛው ዙር ሀገራዊ ምርጫ በተለያዩ አካባቢዎች የተመረጥን የህዝብ እንደራሴዎች አለን።
እንግዲህ መቼም ያንተ አካባቢ መራጭ ከሌላው አካባቢ መራጭ ያነሰ መልክ አለው ካልተባለ በስተቀር እና የተከበረው ፍርድ ቤትም ይሄንን ካልተቀበለው በስተቀር ሁላችንም ያለ መከሰስ መብታችን ከህዝብ ለዓላዊነት በመነጨ መንገድ የተሰጠን ይሄ መብታችን እኛ እዚህ እገታ ውስጥ ያለን ነው ህጋዊ ባልሆነ መንገድ ህገ መንግስታዊ ስርዓቱን አደጋ በጣለ መንገድ እንዲነሳ የተደረገ ይሄ ደግሞ ትክክል አይደለም ይሄ አንድምታው ላብነት የበሻሻ አካባቢ መራጭ ህዝብ ቋሪት ወይም ዋደላ ካለው መራጭ ህዝብ ይበልጣል የሚል ወይም የቋሪትና የዋደላ አካባቢ መራጭ አማራ መራጭ ህዝብ ከሌላው አካባቢ ያነሰ ህገ መንግስታዊ መብት አለው እንደማለት ይሆናል። ይሄ ትክክል አይደለም። ህገ መንግስታዊ ስርዓቱን አደጋ ላይ የጣለ ነው። ይሄንን ታሳቢ እንዲያደርግልን እንፈልጋለን። ወደ ዳራ ጉዳይ ልምጣ። ይሄ አጠቃላይ መርሆዎችን በሚመለከት ያቀረብኩት አስተያየት ወደ ዳራ ጉዳይ ስንመጣ እኛ አዋሽ አርባ በነበርንበት እገታ በየቀኑ ከባድ መሳሪያ የተኮስብን ነበር። ከከባድ እስከ ቀላል መሳሪያዎች በየቀኑ ይተኮስብን። በየዕለቱ ወደ ጫካ ወስዶ ስንሰዳዳ ትኩስ መቃብሮችን እናገኝ ነበር። እንደዚህ ነው የምንደፋችሁ እያሉ ይዝቱብን ነበረ። በበርካታ ታጋቾች ላይ የስነ ልቦና የአእምሮ ቀውስ የጤና ችግር ፈጥሮብናል። ከፍተኛ የሆነ የሰብአዊ መብት ጥሰት ሊባል የሚችል ነው። በዛ ደረጃ የሚወድቅ ነው። እናንተም ልትረዱት እንደምትችሉ ማለት ነው። በየቀኑ ያን አይነት መሰል ነገር ይደርስብን ነበረ። ከዛም ባለፈው በተለያዩ በሽታዎች ተጋለጥ። ለአብነት እኔ የራሴን መግለጽ እፈልጋለሁ። አንድ ሐኪም የነበረ የጥቁር አንበሳ ሐኪም ታጋችም ተመሳይ እጣ አጋጥሞታል። ሄሞሮይድ የፊንጢጣ ኪንታሮ ታጋጠመ። ከአንድም ሁለት ሶስት ሪፈር ተብለን ነበር። ፈቃደኛ አልሆኑም እንዲያሳክሙ። ሪፈር ተብለን እዚህ መተን እንድንታከም ፈቃደኛ አልሆኑም። ወራባ እንደሚያ እህቶቻችን እኛ ጨርቅ ፋሻ ፊንጢጣችን ላይ አስረን ነው በየቀኑ ስንሰቃይ የነበረ። ከሁለት ወራት በላይ መሰል ስቃይ እንዲደርስብን አድርገው ነው። ይህንን በተደጋጋሚ ጊዜ አቅርበናል። የሪፈራል ወረቀቱ አሁንም ድረስ አለ። ይህንን ግን ሊያሳክሙ ፈቃደኛ አይደለም። ከዛ በፊት የነበረው የሆድ መድረቅ የኦብስትራክሽን ደረጃ የደረሰ የድርቀት በሽታም እዚህ መተን በአግባቡ ልንታከም አልቻልንም። የጥበት አገልግሎት እንኳን ሲሰጡ ፊንጢጣቸውን እንዲህ ብለን ካላየን ልናሳክም አንችልም የሚል ከፍተኛ የሙያ ስነምግባር በጣሰ መንገድ ስላንገላቱን ለሰባ ሁለት ሰዓታት ምግብ ሳንበላ ተሰቃይተን የተመለስ ነው። ይህንን የተከበረው ችሎት እንዲመዘግብልን እንዲገነዘብልን እንፈልጋለን። በተለያዩ ቋሚና ዘላቂ በሽታዎች ተጋልጠናል። አሁንም ድረስ ሕክምና በወጉ አላገኘንም። እስከዛሬ ድረስ በወጉ ለቋሚና ለጊዜያዊ በሽታዎች ተጋልጠን ስንገኝ በቂ ሕክምና እያገኘ ነው አይደለም። ከዛ በዘለለ ስንያዝ ሽንታም አማራ አማራ አድን እስኪ ና ያን እንደ ቁራስቾለት የነበረው አማራ እስኪ ዛሬ ሲያድን እናያለን። 30 አመት ሙሉ የተነበራችሁ ዛሬ ተነስተታችሁ እንደዚህ ምትሉ እናሸናችኋለን። ጠቅላይ ሚኒስትሩን ኦዲት ላድርግ የምትለው አንተ ማን ስለሆንክ ነው ስልጣን ልቀቅ እያልክ የተለፋደድከው በሚል ከፍተኛ የሆነ ድብደባ በእኔም ላይ በቤተሰብም ላይ ተፈጽሟል። ከፍተኛ የሆነ ድብደባ ለሳምንታትም መንቀሳቀስ አልችልም ነበር። የተከበሩ ዶክተር ካሳሉ እሳቸው ናቸው በባዝሊን እያሹ ጊዜያዊ መፍትሄ ሲሰጡኝ ነበር። በዚህ ድብደባ ወቅት ከፍተኛ የሆነ የንብረት መውደም ደርሶብኛል። በመጀመሪያው 4 ሰዓት አካባቢ ሲመጡ ለጊዜው ግምቱ ያልታወቀ ከፍተኛ የሆነ የቤት ንብረት መሰበር መበላሸት አጋጥሟል። የሚችሉትንም ዘርፎ ወስዷል። ለጊዜው ግን ይህ ፍርድ ቤት ይህ ችሎት እንዲመዘግብል የሚፈልገው አንድ የዘረፋ ጉዳይ አለ። እሱም ምንድን ነው? 32.8 ባለ 21 ካራት ወርቅ፣ 2 ባለ 10 ባለ 10 የአንገት ሀብል፣ 1.65 1.63 የጣት ቀለበቶች የወርቅ ተዘርፈውብኛል። 835 የአሜሪካን ዶላር ፓስፖርት ውስጥ ነበር። ፓስፖርቱን መታወቂያውንም የኔንም የቤተሰብን ጠቅሎ ሲወስዱ ያንንም ወስደውብኛል። ስልክ ላይ መሰወር አድርሰዋል። በአማራነቴ አንቋሸውኛል። ለተከበሩ አፈ ጉባኤ እንኳ የምክር ቤት አባል ነኝ፣ ያለመከሰስ መብት አለኝ፣ ደውዬ ላሳውቃቸው በምን እንኳን እሱ ማንም አያድንን እያሉ ደብድበው አሰቃይተውኛል። የሞባይል ፓተርን ካልከፈት ተብዬ ሽጉጥ አውጥተው በጨለማ አስገብተው ፓተርንን ክፈት እያሉ እጄን ቅጥቅጥ አድርገው ደብድበውኛል። ፓተርን ካልከፈትክ ተብዬ እንገላለን ተብያል። በዚህ የተነሳ ሞባይሉም ላይ ኖት 20 ነው ጉዳት ደርሶበታል። እኒህን የመሳሰሉ ጉዳዮች አሉ። በአጠቃላይ የተከበረው ችሎት እኒህንና የመሳሰሉ በግልም በተናጠልም በጋራም የደረሱብን የሰብአዊ መብቶች እያደመጠን ስለሆነ እናመሰግናለን። አንድ ነገር ማስረዳት እፈልጋለሁ። እኛ ለስምንት ወራት ብዙ ስቃይን አስተናግደናል። ይሄ ስቃያችን አሁንም ገና ውስጣችን ላይ አለ። ጠባሳውም አሁንም የቀጠለ ትራውማው አሁንም ድረስ አለ፣ አልወጣልን። ሲሆን ሲሆን የስነ ልቦና ድጋፍ ያስፈልግናል። ሲሆን ሲሆን የሃይማኖት አባቶች መጥተው እንዲደግፉን እንዲፈቀድልን በቂ ትብብር እንዲደረግልን ችሎቱ እንዲያዝዝልን እንዲተባበረን እንፈልጋለን። እኛ ስምንት ወር ተሰቃይተን በዚህ ትራውማ ውስጥ አልፈን መቃብር ላይ እንድንጸዳዳ ተደርገን
በመቃብር ላይ ቁጭ ብለን አካውን ካውን መጥቱን ይያል ቃታ ከፍቶ ሲያስፈራሩ ሲዝቱብ በዛ ሁሉ ሰቆቃ ውስጥ መተን እዚህ ብሶታችን ወረቀት ብናቀርበው ስሜታችን ፊሊንጋችን አይገልጽም ትራውማ ውስጥ ነን ይሄንንም መረዳት አለበት የተከበረው እኔ እንደ ጤና ባለሙያ ነው የማወራው ትራውማ ውስጥ ነን እና ይሄንን ተረርቱ ቢያንስ በመናገራችን ብቻ ትንሽ ፎይታ ልናገኝ እንደምችል ቢያንስ ሌላ ነገር እንኳን ማድረግ ባይችል ያዳምጠን የሚችል ችሎት አለ ብለን ያው እንደ ችሎት ምናወራ አክብረን ህጋዊ ችሎት ስለሆነ በህገ መንግስታዊ ስልጣን የተሰጠው ችሎት ስለሆነ ሌላ ነገር ማድረግ እንኳን ባይችል የመደመጥ መብታችንን አይነፍገንም በሚል እምነት ስለሆነ በትዕግስት ሁላችንን እንዲያደምጠን በግሜ ጠይቃለሁ። ለተሰጠኝ ብል እጅግ በጣም አመሰግናለሁ። መንግስት ሚዲያ የለት ጉዳይ ከመጻፍ ገበታ የቅዳሜ ወቆች ካድማጮች መድረክ መስታወትና የተቦርን እንግዳ ቋሚ ዝግጅቶቻችንና ላለፉት 2 አመታት የዘለቅንባቸው ናቸው። በትቻለን ሁሉ የሁሉም ኢትዮጵያዊ ድምጽ የመሆን ጥረታችን ይቀጥላል። በትቻለን መከተል ድጋፋችሁ ያሻናል። 7034756309 የዘለና ካሻፕ ድጋፎትን ሐሳብና አስተያየቶትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም @gmail.com የኢሜል አድራሻችን ሲሆን የጎፈንድሚ ሊንኩን ጨምሮ ሌሎች ማገጃ መንገዶችን በቪዲዮ ላይ በተያያዘው QR ኮድ እንዲሁም በዩቲዩብ አስተያየት መስጫ በትዊተር እና በፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ